ሃይ ባይለኝ ከኦብሊክ ዛሬ ማሳያችሁ ስለ ኢሞ አንዳንድ ሴቲንጎች ናቸው። ኢሞቹ አፕዴት ካልሆነ አፕዴት አድርጉት። ኢሞ ፕሌይ ስቶር ላይ ገብታችሁ ኢሞቹን አፕዴት አድርጉት። ኢሞቹ አፕዴት ካልሆነ ሜቢ አንዳንድ ሴቲንጎች አፕዴት የተደረጉ ሴቲንጎች የኢሞ ፊቸሮች ላይ ገባላችሁ ይችላል። ሶዛት አፕዴት መሆኑን ቼክ አድርጉ። ኢሞቹን ኖርማሊ ዛሬ የሚለቀቀው አዲስ ነገር አለ። ኔትወርክ ኢንቫይሮንመንት እና ኮል ኢምፕሩቭመንት አለው እና እሱን ነው ዛሬ እኔ ሪኮርድ ሳደርግ እነዚህ ሁለት አፕዴቶች አሉ። ሶዛት አፕዴት ማድረጋችሁን አትርሱ። የኔም አፕዴት ያደረገ ነው። እኛው ወደ ኋላ እንመለስና ለዚህ ቻናል አዲስ ሆናችሁ ያው ሰብስክራይብ አድርጉ፣ ኮሜንት ላይክ አድርጉ። አስተያየታችሁን ጥያቄም ካላችሁ እንድሰራላችሁ ፈልገው ቪዲዮ ካለ አሳውቁኝ። ከዛ ኢሞቹን ትከፍታላችሁ። ኢሞቹን ከፍታችሁ በኋላ አዲሱ ኢሞ ላይ ለምሳሌ ሰዎች የናንተን ፕሮፋይል ወይም እናንተ አካውንት ላይ ሲገቡ ሙዚቃ እንዲያዳምጡ ምናምን ጀስት ማድረግ ትችላላችሁ። ጀስት እዚህ ጋር ከታች ጥግ ላይ ልክ እንደከፈታችሁ እዚህ ጋር ጥግ ላይ እሷን ክሊክ ታደርጋላችሁ ያሰመርኩባት ላይ። ከዛ በኋላ የናንተ ፎቶ ላይ ምስላችሁ ላይ ወይም ስማችሁ ላይ እሱ ላይ ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ እቺ አድ ሙዚክ የምትላለች እዚህ ጋር ያው ያከበብኩባት ከላይ ጥግ ላይ እሷ ላይ ክሊክ ታደርጋላችሁ። ከዛ በኋላ ደስ ያላችሁን የፍቅር ከሆነ የልብ ቅርጽ ምናምን ያለ የፍቅር ከሆነ የለቅሶም ከሆነ እንደዛው ትመርጣላችሁ። ዘን ክሊክ ታደርጋላችሁ ደስ ያላችሁ ሙዚቃ ላይ ከላይ መርጦታል። ይሄም የመረጠው ሙዚቃ ነው። ማጥፋትም ከፈለጋችሁ እቺ የድሌት ምልክት አለች እዚህ ጋር እሷን መደለት ትችላላችሁ። እዛ እሱን ከመረጣችሁ በኋላ ባክ ትላላችሁ ተመለሳላችሁ ወደ ኋላ። እንደምታዩት ሙዚቃ ያው መርጦላችኋል። ያው ከታለ መረጥነው ሙዚቃ። ከዛ በኋላ ደግሞ ኢሞ አካውንታችሁ መጥቶ የጎመኛችሁ ሰው ምናምን ካለ እንዴት እናያለን የሚለው ነው። እዚህ ጋር ፒን ምልክት ያለባት አላርት ያለባት ልጅ የሚያከበብኩባት እሷ አሁን 18 ሰው ታሳያለች። 18 ሰዎች የኔን አካውንት አይተውታል ጎብኝተውታል ማለት ነው። ስለዚህ እሷ ላይ ክሊክ ታደርጋላችሁ። ከዛን የጎበኛችሁን ሪሴንት ቪዚተራችሁን ታያላችሁ ማለት ነው። እነዚህ ናቸው ያዩኝ ማለት ነው። ወደ ኋላ ተመለሳላችሁ። ከዛ በኋላ ደግሞ ምንያው ሞቶ ነው። ሞቶ ማለት የሆነ አነቃቂ ወርድ ምናምን ነው የሚባለው ልክ ቴሌግራም ላይ የምናስገባት ነገር ማለት ነው። እሷ ነች እቺ እዚህ ጋር create something new that can help others ምናምን የሚለው እናንተ ጋር ኖርማሊ እንትን ሲል ታሳያችሁ። ሞቶ የሚል ነው ፍለፊት የሚያሳያችሁ። እንደዛ አይነት ነገር ነው የሚያሳያችሁ። እንደዛ አይነት ነገር ያሳያችኋል። ሞቶ የሚለውን ክሊክ ታደርጋላችሁ። ከዛ በኋላ ደስ ያላችሁ ነገር ፔስት ትላላችሁ። እኔ ጽፌ ያዘጋጀው ስላለ እሱ ነው። ከዛ እቺን ቀስቷ ምልክት ክሊክ ታደርጋላችሁ። ጥግ ላይ ቀስቷ ምልክት ክሊክ ካደረጋችሁ በኋላ ቺኛን ያከበብኩባትን እሷን ክሊክ ታደርጋላችሁ። ያው አፕዴት ያደርጋችኋል ሞታችሁን። ከዛ በኋላ ደግሞ ምንያው ባዮ ነው ስለራሳችሁ ምናምን መሙላት የምትፈልጉትን ይሄ እዚህ ጋር ከበቡበት ስለራሳችሁ ስለ ስራችሁ ምናምን የምትሞሉበት ነው። እሱን ክሊክ ታደርጋላችሁ። እዛ ሆም ታውን ምናምን አረዲ ሞልቻለሁ። ከረንሲቲ ሞልቻለሁ። እዚህ አር ኢንትሮዳክሽን የሚለውን እየነካችሁ አድ ማድረግ ትችላላችሁ። ለምሳሌ እሱን ነክታችሁ እናንተ ሆም ታውን አለ ከረንሲቲ አለ አረዲ ነው ሞልቻችኋለሁ። ለምሳሌ ላንጉዌጅ አልሞላውም። ላንጉዌጅን ክሊክ ላድርግና እንግሊሽ ልበላው። እንግሊሽ ብዬ እቺን ራይቷን ከላይ ጥግ ያለችውን እሷን ነው ክሊክ ማድረገው። እንግሊዘኛ ቋንቋዬ ነው ማለት ሰው ሲገቡ ይሄን ነገር ያዩታል ማለት ነው። ሌላም ስራችሁን ምናምን አድ ማድረግ ትችላላችሁ። አልበም ካሰኛችሁ አልበም አድ ማድረግ ትችላላችሁ። በነገራችን ላይ አልበም ላይ አልተዘጋጀውበት ኖርማሊ ላሳያችሁ ይችላል ግን ያው ብዙ ማስፈላጊ ይሆናል ብዬ ስለማላስብ ነው። እኔው ለምትፈልጉ ካላችሁ እቺ አልበም እዚህ ጋር ፕላስ ሳይን ያለባት ነው ያሰመርኩባት ነው። እሷ ላይ ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ እዚህ ጋር ስም ትሰጡታላችሁ። የአልበሙን ስም ኦብሊቅ ብዬ አድ እለዋለሁ። ከአድ ያደርገዋል። ከዛን አድ ትሉታላችሁ። እዛች አድ የተደረገችው አለ ከታች ሴሌክት የምትላለች እሷን ክሊክ ታደርጋላችሁ። ከዛም ፎቶ ነው የምመርጡለት። ለምሳሌ ይሄ ቪዲዮ አለ። ይሄን ቪዲዮ ልከተው ስለሚፈልግ ሴሌክት አድርጌ ሴቭ እለዋለሁ። እዛም አድ ያደርገዋል ማለት ነው። ሰዎች እኔ እንትን ላይ ሲገቡ ይሄን ቪዲዮ ያዩታል ማለት ነው። ኤኒዌይ ትንሽ ስልኬ ቢዚ ስለሆነች ነው። ከዛን ማሳያችሁ ደግሞ
ሴቲንግ ላይ ስቲል አሳያችሁ ሴቲንግ ላይ ደግሞ እንደ ጭማሪ መመረቅላችሁ ኖቲፊኬሽን ነው የሆነ ፌስቡክ የሆነ የዩቲዩብ ግሩፕ ላይ የሆነ ጥያቄ ሰምቻለሁ እና ኖቲፊኬሽን ክሊክ ታደርጋላችሁ የሰማው ጥያቄ እንዴት ሰዎች ሲደወልልን ኢሞ ላይ በእኛ ፈለግነው ጥሪ ማድረግ እንችላለን የሚለው ነው ኖቲፊኬሽን ላይ ገብታችሁ ወደ ታች ኮረዳችሁ በኋላ ይሄንን ታገኛላችሁ ኮል ሴቲንግስ ይላል እሱ ላይ ሪንግቶንስ ይላል እቺኛው ያሰመርኩባት እቺኛው ላይ ክሊክ ታደርጋላችሁ ሪንግቶንስ ላይ ክሊክ ካደረጋችሁ በኋላ እዚህ ጋር ሶስት አይነት አለ ይሄ ሪንግቶንስ ሪኮርዲንግ ሙዚክ ናም ተባብለው የሚከፋፈሉ ማለት እነሱ ታቦች ናቸው አንዱ ላይ እንደዚህ መቀየር ይችላል ሙዚክ ላይ ታርጉትና የናንተ ስልክ ላይ ያለ ነገር ካለ ለምሳሌ እስክሽር ነው የሳደምሴ ሙዚቃ እሱን ክሊክ አድርግና ኦኬ ካልኩት ሰው ሲደውልልኝ እሱን መርጬ ሙዚክ ላይ አድርግና የኔን እስክሽር የሚለውን ከመረጥኩ በኋላ እዚህ ጋር ኦኬ ምትላለች እዚህ ጋር ከታች ኦኬ ምትለውን ክሊክ አደርጋለሁ እሷን ክሊክ አደረኩ ያው በዚህ ነው ሲጠራ በሳደምሴ ነው የሚጠራው ማለት ነው ቫይብሬት እንዲኖር ከፈለኩ ኦን ማድረግ ይችላል በነገራችን ላይ ከግሩፕ ላይ ምናምን ሲያስቸግሯችሁ አለው ለምሳሌ ኖቲፊኬሽን ምናምን ሲመጣ ቫይብሬት ይኖራል ሳውንድ ምናምን ይኖራል እነዚህ ኦፍ ማድረግ ይችላልላችሁ የግሩፕ ኖቲፊኬሽን የሚለው ያሰመርኩበት ግሩፕ ውስጥ የሚላኩ ፎቶዎች ቪዲዮዎች ምናምን ሲገቡ ኖቲፊኬሽን ይልክላችኋል ያ ደግሞ ያጨናንቃችኋል በጣም ያስጠላል ስለዚህ እነዚህ ኦፍ አድርጓቸው ቫይብሬት ሳውንድ የሚላለ ፖፕ አፕ የሚለውን ያው ኖቲፊኬሽን ስለሆነ እሱን ኦን አድርጉት ኖቲፊኬሽን ተሆነም ደግሞ ካስጠላችሁ እንደዛው ይሄኛው ማንኛውንም ነገር ኢሞ የሚልክላችሁ ቫይብሬቱ ምንም ሳውንዱንም የሚላክላችሁ ነገር ሳውንድም እንዳይኖረው ቫይብሬትም እንዳይኖረው እዚህ ጋር እንደምታዩት ቫይብሬት ይላል ሳውንድ ይላል ምናምን እነዚህ ኦፍ ካረጋቸው እንደኔ እነዚህ ይቀየራሉ እንደምታዩት እንትኖቹን ይሄው ሲቀያየራቸው እነሱ አሁን ኦፍ ላይ ከሆኑ ማንንም እንትን አይላችሁ ማለት ነው ሳውንድ ምናምን አይረብሻችሁ ማለት ነው ኖቲፊኬሽን ሲመጣ ከኢሞ ማለት ነው ይሄ ግሩፕ ላይም እንደዛው ኦን ካረጋችሁት ቫይብሬት ይሆናል ኦፍ ካረጋችሁት ይጠፋል ማለት ነው ኤኒሃው ይሄን ይመስላል ሌላው ኢሞ ላይ ደግሞ ያው የኢሞ ቁጥር መቀየር ትችላላችሁ ዲሊት ኢሞ አካውንት ማድረግ ትችላላችሁ ይሄን የምታረጉት ያው ኢሞ አካውንት ሴቲንግ ላይ ከፍታችሁ ነው ኦፍላይን ኦንላይን ምናምን መሆን የምትፈልጉ ካላችሁ ሌላ ደግሞ የኢሞ ፊቸሮችን በቀጣይ ይዤላችሁ እመጣለሁ እዚህ ላይ ያልተካተቱትን ማወቅ የምትፈልጉትን ኢሞ ላይ ጠይቁኝ መልሳለሁ የቻልኩትን ያህል አመሰግናለሁ አዲስ ከሆናችሁ ሰብስክራይብ አድርጉኝ ላይክ ኮሜንት ሼር ይቻላል ቴንክስ